እግዚአብሔር ይባረክ። እንግዲህ በእግዚአብሔር ጸጋ እግዚአብሔር ታላቅ ካምፕን መንከራለሁ። መሰረት አድርገን እየሄድንበት ያለው ወር እግዚአብሔር የሰየመልን እኛ ሁላችን ባልተሸፈነ ፊት የጌታን ክብር እንደመስታወት ያንጸባረቀን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህ የሚሆነው መንፈስ ከሆነ ጌታ ሃሌሉያ። አብረን እንበለው አትሊስት እንድትይዙት በቃላችሁ እንድትይዙት ነው። እሱ እኛ ሁላችን ባልተሸፈነ ፊት የጌታን ፊት እንደመስታወት እያብለጨለጭን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህ የሚሆነው መንፈስ በሚሆን ጌታ ነው። ሃሌሉያ። ስለዚህ ዋናው ነጥባችን ምንድነው? ከክብር ወደ ክብር መለወጥ ነው። ይሄ ደግሞ የሚሆነው መንፈስ በሚሆን ጌታ ነው። ለውጣችን መጀመር ካለበት የመጀመሪያው ለውጥ መሰራት ያለበት ነፍሳችን ላይ ነው። ኦሬዲ እግዚአብሔር መንፈሳችንን ከሞት ወደ ህይወት ቀይሮታል። መቼ? ኢየሱስ ክርስቶስን እንደግላዳኛችን አድርገን በተቀበልን ጊዜ። ከዛ በኋላ ግን ነፍሳችን ላይ ያለው ጨለማ፣ ነፍሳችን ላይ ያለው አለማወቅ፣ ነፍሳችን ላይ ያለው ድንዛዜ፣ ነፍሳችን ላይ ያለው ከቤተሰብ ካስተዳደግ ከመጣንበት ባክግራውንድ ያለ የተጠቀደቁ ጽሑፎችን ሁሉ ወደ ሌላ ማንነት መቀየር የሚቻለው ያ የእግዚአብሔር ብርሃንና እውነት እኛ ህይወት እየገባ ሲመጣ ነው። ይህ የሚሆነው ደግሞ መንፈስ በሚሆን ጌታ ነው ብለን ስለዚህ በእግዚአብሔር ጸጋ ይህንን ከተነጋገርን በኋላ እንዴት አድርገን እንለወጥ የሚለው ስናነሳ የመጀመሪያው ነጥባችን አስተሳሰባችን ይቀየር። አስተሳሰባችን መቀየር ካልተቻለ ህይወታችን ሊቀየር አይችልም። ልናይ የምንፈልገውን ክብር ሁሉ ማየት የምንችለው ከምናስበው አስተሳሰብ ነው። እንዴት አድርገን ግን ጥሩ አስተሳሰብ እናስብ ብለን ካልን እንደ እግዚአብሔር ቃል ማሰብ መቻል አለብን። እንደ እግዚአብሔር ቃል ለማሰብ የእግዚአብሔርን ቃል ማወቅ ይጠበቅብናል። አለበለዚያም እግዚአብሔር ቃል ማሰብ አንችልም። በነገራችን ላይ አንድ ትልቅ ደስ የሚል ዲሞንስትሬሽን አየው። ምን አይነት ነገር ነው? ሰው ከአንድ ለምሳሌ አንድ ጥያቄ ጠቃችሁ እስቲ ሁላችሁም ከአንድ እስከ አስር ቁጠሩ። ማለት ዝም ብላችሁ ቦስታችሁ እየቆጠራችሁ ስም ማነው? ስም አያችሁ? ልክ ሸንቱ ብሎ ማለት ማሰብ ሲጀምር እየቆጠረ የነበረውን ቁጥር አቆሞታል። አላቆምኩ አይደል? በቃ ዲስትራክት አድርጌዋለሁ። ልክ ስም ማነው ስለው ስምንተኛው ላይ ደርሶ ሊሆን ይችላል። ከእናንተ እኩል እኮ እየቆጠረ ነበር። ግን ስምንተኛው ላይ ስም ማነው ስለው አቆመና ልክ ሸቱ ሲል ቁጥሩን ረስቶታል። ሰይጣን እንደዚህ ነው፣ ሀሳብ አእምሯችን ውስጥ ያስገባል። እያሰብ ሜዲቴት እያደረግን ልክ ግን አፋችን መከፈት ሲጀምር ሀሳባችን ይቆ ለዚህ ነው የእግዚአብሔርን ቃል ዲክሌር ማድረግ ያለብን። እንዴ ተብሎ ተጽፏል ስትሉት የሚመጣው የሚያብሰለስላችሁ ወደዳችሁን እየበላ ያለ ሐሳብ ሁሉ መቆም ይጀምራል። ለዚህ ነው ቃሌ ይላል ይሄ ቃል ካፍ እንዳትለየው። ሐሳቡ ብቻ አይደለም ሜዲቴት አድርገው አስበው። ግን አንዳንድ ጊዜ ሰው እያሰብኩ ነው ብሎ ምን እያሰበ እንዳለው አይተው የምናስበውን ሐሳብ ግን ልክ በአፋችን መናገር ስንጀምር የሰይጣን ኔትወርክ ይቋረጣል። አሜን። ህይወታችን ለምንድነው ቸርች እየመጣን የማይቀየረው? ሐሳባችን ስላልተቀየረ። ሐሳባችን ለምንድነው የማይቀየረው? የእግዚአብሔር ቃል ሙላት ስለሌለብን፣ እንደ እግዚአብሔር ቃል ማሰብ ስለማንችል። እንደ እግዚአብሔር ቃል እያሰብኩኝ ነው ብለን ግን አእምሯችን ላይ ከፍ ያለ የሚመጣው ሐሳብ አይቆምም። በተለይ እኔ በእግዚአብሔር ሐሳብ ላይ የሚነሳውን ከፍ ያለውን ሐሳብ እናዋርዳለን የሚለው ጥቅስ ሁሉ ጊዜ ሲመጣ ምን አይነት ነገር ነው መሰለኝ የሚታየኝ? ሁሌ ነገራችሁ እንኳን አላቀም እንዲህ ብቅ ጥልቅ የሚል መጫወቻ ታውቃላችሁ? አንዱ ስትመቱ አንዱ ብቅ ይላል። እና እንደዚህ እያደረጋችሁ ነው የምትጫወቱት። ቷ መንፈሳዊ ዓለም ላይ ግን ጨዋታ አይደለም። አንዱን ሲጨርስ ሌላ ሐሳብ ያመጣል፣ አንዱን ሲጨርስ ሌላ ሐሳብ ያመጣል። ለዚህ ነው መጽሐፍ ቅዱስ ሲናገር በእግዚአብሔር ሐሳብ ላይ የሚነሳው ሐሳብ እናዋርዳለን። ይህንን ግን የምናዋርደው የእግዚአብሔር ቃል በሙላት ሲኖርብን መናገር ስንጀምር ነው። ለዚህ ነው እንዲሳካልን የምትፈልግ ከሆነ አለው ኢያሱ ምዕራፍ አንድ ላይ በቀንም በሌሊትም ይሄንን ቃል አስበው አሰላስለው ከአፍህም አይለይ፣ ያኔ መንገድ ይቀላላል፣ ያኔ ይሳካላል። በዚህ ከክብር ወደ ክብር የመቀየር ወር ማናችሁም ከለውጥ ውጭ አትሆኑም። ግን እዚህ ለውጥ ውስጥ እንዴት ነው የሚገባው?
ምን ካላችሁት ሰይጣን በረጅም ምላሳል ደፋር ነው መጀመሪያ ከዛ ጋር እንጹም ምትሰው ምናል ክብለ ተቃካልከው ወይ እስቲ ጋስ ኪንደክስ ሰው አንድ ምናልሽ ብትለኝ ኮነ ወንድዬ አልኩ ነው ምለ ምንድነው ያልሽ እስቲ ወንድዬ ያልኩ ነው ሰይጣን ደሷል ምናል ከሰተለ ወንድዬ አንተ ለዳተን ከዛ ስትለው ሌላ ልጅን ስም ይጠራል ከዛ ስትለው ማለት ነገር ሰብስቦ እሱ የሚለውን እኔ እሱ ሪፕረዘንታቲቭ ስለሆነ አላወራ ግን በቃ ማአት ነገር ይዘረገፍ ነው አዎ አራባከያ ኮንክሪት ግን አንድ ቃል ቢወጣ ካንታ እንዴ ታብሎ እንደተጻፈ ስትለው ቶቶት አመን እስቲ ቶቶት ሄዳለን ማይሳ ወይ ሁሌ ሰይጣን ቅርብ ነው ከያቱን መጻፍ ቅዱስ ዙሪያን ይዞራል የሚውጣው ፈልጎ እንደሚያገሳን በሳ በዙሪያ እኛ ግን ለዲያብሎስ ፈንታ አንሰጣው ለምን አትስጡት ተብሎ ተጽፏል ስለዚህ ልክ የሆነ ሐሳብ ሲያመጣ እኔማ ፈንታ አልሰጥም አረ ከናንተ አረ እግዚአብሔር አረ እግዚአብሔር እንዲያርገኝ አይደለም የሚባለው እንዴ ተብሎ ተጽፏል ምክንያቱም እሱ አረ እንዲያርገኝም የምትለው ምን ላይ እንደቆምክ ማየት ይፈልጋል የቆምክበትን ካላሳየው አይፈራም ግን እየሰማኝ ያለ ሰው አለ እኔ እኮ በቃ እንደዚህኛው ወር ላይ አፍቻለሁ የሚቀጥለው ወር ሻይን ስታረው